In Haya, Ricardus. Allahumma salli ala Muhammad, Allahumma salli ala Muhammad, ya Imam al-Haram, kunzum talsam. Allahumma salli ala Muhammad, Allahumma salli ala Muhammad, ya Imam al-Haram, kunzum talsam. Allahumma salli ala Muhammad, Allahumma salli ala Muhammad, ya Imam al-Haram, kunzum talsam. Ya Imam al-Haram, ya Tanale Aklam, ya Maid.
ይደርሰው ከላም ሶላትና ሰላም ባንቶ ላይ ይክተሙ ያ ኢማም አልሐራም በሐበሻ ዘልቁ ስንቱን ሲፈልገው ጫሌ ለርሶ አረገው እስከነ ቀለሙ ያ ኢማም አልሐራም ዘሙ ተሰሙ አላሁመ ሶሊ ያላንቶ ባንቱ የታመሞ ያ ኢማም አልሐራም የሞይ ወቻለት ጃያ ስድድም ከቷይ ፈረደም ባበዱት በሹሞ ያ ኢማም አልሐራም በሐበሻ ዘልቆ ስንቱን ሲፈልገው ጫሌ ለርሶ አረገው እስከነ ቀለሙ ያ ኢማም አልሐራም ሰባት እስኬ ከደው ካጥንታቸው ለህሙ ያ ኢማም አልሐራም ሲራጁዲን ወንዶ ያ አኒ ሞሪዶ በመሐባው ቢያብዶ ቡሽራን ተሸለሙ ያ ኢማም አልሐራም ከዙሙ ተሰሙ አላሁመ ሰሊ አላ ሙሐመድ አላሁመ ሰሊ አላ ሙሐመድ ያ ኢማም አልሐራም ከዙሙ ተሰሙ አህሎቻችሁ ወጆቻቸው ሶላቱ ይንካቸው እስከነ ሰላሙ ያ ኢማም አልሐራም ከዙሙ ተልሰሙ አላሁመ ሶሊ አላ ሙሐመድ አላሁመ ሶሊ አላ ሙሐመድ ያ ኢማም አልሐራም ከዙሙ ተልሰሙ በዲኑ ወታደር ባልመጣቸው ወደረ በአሷቦች መንደር አውረደው ረሂሙ ያ ኢማም አልሐራም ከዙሙ ተልሰሙ አላሁመ ሶሊ አላ ሙሐመድ ሰላትም ሰላሙ ያ ኢማም አልሐራም ከዙሙ ተልሰሙ አላሁመ ሶሊ